ቅመም ወገኖች ዛሬም በአምስት ደቂቃ የሚደርስ ፓፓያና አቮካዶ ስፒኒስ ጁስ ለሰራ ነው። የሚያስፈልጉ ግብአቶችን እዚህ ጋር አዘጋጅቻለሁ። እዚህ ጋር ውሃ ቀረብ ያለው ማር አለ፣ አይስ አለ። አይሱን የሚጠቀመው ለአቮካዶ ነው። እንደን ሆዳችን የሚያለሰልስ ጨጓራችን የሚያድል ጁስ ሰራለ ተከታታይ ተባረ። ወገኖች አሁን ቆራርጫ ዘጋጅቻለሁ። ለብቻ ብቻ ፈጫለሁ። ፓፓያውን ለብቻ፣ አቮካዶን ለብቻ እና በውሃ ነው። አቮካዶን በወተት አይደለም፣ አይስ አለ። በውሃ እና በማር ነው። ስኳር የለም። እና እግዚአብሔር መናገር የሚፈልገው በውጭ ሀገር ላለው ሰው ፓፓያ ፓፓያ በጣም ስለሚወድ ፈልጌ ቻይኖቹ ጋር ነው ያገኘው። ቻይኖቹ ከአፍሪካ ሱቅ ከሄድ ሀገር እንደሚያመጡ አንዳንድ ጊዜ ይገኛል። ጥሩ ቴስት የሆነ እና ቻይኖቹ ጋር አግኝቼ ነው በጣም ጥሩ ፓፓያ አግኝቼ ያለው እና ፓፓያ እነሱ ጋር ይገኛል። ስኳር፣ ድንች፣ ማንጎ የመሳሰሉት ነገር በአጋጣሚ ሰዎች ሆነን ቴስት ያለው እነሱ ጋር የሚገኙ እና እኔ እዚህ ጋር አነስተኛ አነስተኛ ቦቶች ሁለት የሚበቃውን ብቻ ነው። አሁን ዋናው አሰራር ማወቅ ፈልጌ ነው እና አብረን እንድንማር እንድናውቅ ፈልጌ ነው። እናንተም በቤታችሁ ተጠቀሙ። እኔ የማደርገው ነገር ተወደዳችሁ ላይክ አድርጉልኝ። የታይባይባችሁ ተባረኩ። የሀገሬ ልጆች ያገባችሁ ወገኖቼ በጣም የሚያምር ሄደን ብናዝም ስንት ብር ነበረ የሚገኘው? ግን ኢቤት ሆነን እንደዚህ አይነት በሰባት ደቂቃ በስድስት ደቂቃ ውስጥ ተገዝቶ ሾፒንግ ሲደረግ ኖርማል ነው፣ መግዛት ይቻላል። ከዛ በኋላ ብዙ ደቂቃ አይፈጅም። በታይም ስለሌለን ግን ብንጠጣ ለጤናችን በጣም ጥሩ ነው። እኛ በጣም እንሰለቻለን በፍሩት ነገር፣ ግን እንደዚህ አይነት ሁኔታ መጠቀም ይቻላል። በጣም ያምራል። አይታችሁ ከወደዳችሁ ላይክ፣ ኮመንት፣ ሰብስክራይብ አድርጉ። ቤታችሁ ሞክሩ። ተባረኩ። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። የሀገሬ ልጆች ተባረኩልኝ።